የትግራይ ሰራዊት በተለያዩ ዘመቻዎች በሚያካሂደው አስደናቂ ገድል ጠላቱን በመደምሰስ ትጥቃቸው እየነጠቀ ራሱን በማደራጀት በወታደራዊ ሳይንስና ጥበብ እየተመራ አስተማማኝ ደረጃ ላይ ይገኛል። የህወሓት ስራ አስፈጻሚ አባል ታጋይ ጌታቸው ረዳ ከትግራይ ቴሌቪዥን ጋር በነበራቸው ቆይታ የገለጹት ነው። አሁን በመንገኝበት ደረጃ ጠላት በየጊዜው የህዝቡን ለማጭበርበር የሚጠቀምባቸው ነገሮች አሉ። ተክሷቁም የነበር ይላል ትግስት አልቋል ይላል ወዝት ወስተ ይላል እንደዛም ሆኖ እስካሁን የሰራቸው ነገሮችን በተማላ መልኩ እየመከተን እሱን ለማክሰስ ማስል ስራም እየሰራን መጥተናል። በተደጋጋሚ በሄደት ይሞከራቸው ሞከራቸውን የሚያከሸፈን መስራቱን ቀጥላለን ማለት ነው። በጣም አስተማማኝ ሁኔታ ላይ ነው ያለነው። በድል እየገሰገስን ያለነው አሁንም ግስጋሴያችንን ማስቆም የሚችል ኃይል የለም። ዋናው አላማችን እንዳልኩት የትግራይ ህዝብ ደህንነትና ህልውና ማረጋገጥ ነው። ይህን ለማረጋገጥ የሚያስችል እርምጃ በየትኛውም የሀገሪቱ ጂኦግራፊ ውስጥ፣ በየትኛውም የሀገሪቱ መልክዓ ምድር ውስጥ፣ በየትኛውም የሀገሪቱ አካባቢ ውስጥ መውሰድ እንቀጥላለን። በአንጻሩ በእብሪትና በኃይል የትግራይን ህዝብ ለማንበርከክ በጀመረው አላማ ቢስ ጦርነት የሰው ኃይሉ አስፈጅቶ የጦር መሳሪያው ለትግራይ ሰራዊት ያስረከበው የፋሽስቱ ቡድን አሁንም በቀቢጸ ተስፋ የትግራይን ሰራዊት ግስጋሴ ለመክታት በሚያደርገው ፍልሚያ ያሰለፋቸው አርሶ አደሮችና የቁርጥ ቀን ሰራዊቱ ሪፐብሊካን ጋርድም ጭምር ስለ ክብሩ በየበርሃው ማስጨረሱ ይታወቃል። አፍላስ ግድን አይላስ ጨፍን ይያለ የሚፎክር አንድ ተራ ድሩይ 4 ኪሎ ተቀምጦ ለዚህ ሰውዬ ክብር ሲባል ነገዱ የራሳቸውን ህዝብ የተወለዱበትን አካባቢ ህዝብ ነው ያስጨርሱ ያሉት። ስለበየምድር አርሶ አደር ምናቸውም አይደለም። ስለደባር አርሶ አደር እዚችን ታክላ ያስቡ። የፋሽስቱ ቡድን አቅመቢሱ ሰራዊቱን ሞራሉ ለማስመለስ በመሳሪያ ግዢና በመሳሪያ ጋጋታ የትግራይ ሰራዊት አሸንፋለሁ ብሎ የሚያለመው የቀን ቅዠት የትግራይ ሰራዊት ግስጋሴና ድል መቀልበስ እንደማይችል ያረጋገጡት ታጋይ ጌታቸው ረዳም የትግራይ ህዝብ መበደል ያንገበገበው ሀቀኛ አላማ ያነገበው ህዝባዊው የትግራይ ሰራዊት ከሚጎናጸፈው ድል የሚያደናቀፈው አይሆንም ሲሉም ዳግም አረጋግጧል። አሻንጉሊት ባሻንጉሊት ነው የሚያምነው። በእንደዚህ አይነት ጨዋታ ነው የሚያምነው። ድሮን ባለፈው ህዳር በተደረገው ውጊያ ድሮን ከነበሩን ታንኮች ብዙዎቹን ማቃጠል ይችላል። የኛም ብቻ ሳይሆን የጠላትንም ነው የሚያቃጥሉት። በነገራችን ላይ ወሳኙን ትግራይን አብዛኛው ነፃ ያወጣው ነው እንቅስቃሴ ያደረግነው። ከባዱ መሳሪያችን ዶሽቃው ነው ከባዱ። ከትግራይ ጠረግናቸው ትልቁ መሳሪያችን ዶሽቃ ነው። ትልቁ መሳሪያቸው ዶሽቃ ሆኖ ትግራይን በወሳኝ መልኩ ነፃ ያወጡት የኛ ጀግኖች ድሮን መታ ምን ስለም ተሰጣቸው ነው ድላቸውን የምትነጥቃቸው? አለ ሌላ ቴክኒካል ኢሹስ ሊገባ አልፈልግም። አብይን ኤርዶዋን አያድ ነው፣ ሳዳም ሁሴን አያድ ነው፣ ቭላድሚር ፑቲን አያድ ነው፣ ማንም አያድ ነው። ጆ ባይደን ነው ግፋዊል ካዳ ነው ሰላም ተቀበል ብሎ ከገፋው ከዛ መልኩ ላይ አድነው ይችላል። ድሮን የሚባለው ጨዋታ ሰው ጎዳ ማለት አይደለም። ሰው ጎዳ ለመጉዳት ፍላጎት እስካለ ድረስ ሰው ጎዳ። አሁን በጀመር ነው እንቅስቃሴ ዶሽቃ በዶሽቃ ያመጣነውን አንጸባራቂ ድል መድፎች እንዲያጠራግዘውን ይሆናል እንጂ መድፎቹ አላመጡልንም። መድፎቹን ያመጣቸው ብሬናችን ነው፣ ክላሽንኮቫችን ነው። ከምንም ነገር የወጣ የህዝባችን ጠንካራ ተጋድሎ ያልበገር ባይነት ስሜት አልገዛም ባይነት ስሜት ነው ይሄን ያመጣው። ያ ስሜት አለ። ማንም አሻንጉሊት ስለወረወረ ካይት ስለላከብኝ የሚቀለበስ ምንም አይነት ነገር የለም። በዚህ ጉዳይ ዝም ብሎ ብጅታ እንዳይኖረው ሁሉም በአብይ ሽፍቶች ላይ የሚደረገውን የትግራይ ሰራዊት እንቅስቃሴ ለማስቆም የሚችል ድሮንም የለም ሰራዊትም የለም የሚል ነገር ላይ ብዙ
ባንከራከር ነው ጥሩ የሚሆነው። ከሰሞኑ አሜሪካ በኤርትራ ጦር አዛዥ ጀነራል ፊሊፖስ ወልደ ዮሐንስ ላይ የጣለችው ማዕቀብ በትግራይ ህዝብ በተከፈተው ጦርነት ጦሩ የፈጸመው የሰብአዊ ጥሰት ወንጀል መሆኑ ይታወቃል። በዚህ ጉዳይ የአሜሪካ ውሳኔ ቢዘገይም መልካም ጅማሮ ነው ያሉት ታጋይ ጌታቸው ረዳም ቢሆንም የአዲስ አበባው ፋሽስት ቡድንና ግብዝ ጀነራሎች ብሎም ዋና አማካሪ አምባገነኑ ኢሳያስ አፈወርቂ ላይ ደም እርምጃ መወሰድ መቅደም ነበረበት ሲሉ ቢሆንም የትግራይ ስራዊት የትግራይ ህዝብ ላይ ጦርነት በመክፈት የዘር ማጽዳት ወንጀል የፈጸሙት ሁሉ ዋጋቸው ይሰጣቸዋል ከተጠያቂነትም አያመልጧትም ሲሉ ታጋይ ጌታቸው ረዳ በአጽንኦት ገልጿል። ዘግይቶም ቢሆን ጥሩ ጀስቸር ነው የሚኖታል። ዋናው ግን አያውን ፈርቱ ዳውላ ነው ይባል ነገር የለም። ፊሊፖስ ወልደ ዮሐንስ በራሱ ጊዜ አልወሰነም። ኢሳያስ አፈወርቂ ተላላኪ ነው። ፊሊፖስ በራሱ ጊዜ የሚወስነው ነገር የለም። ባይ ዘ ወይ ፊሊፖስ ብዙ ወንጀል ፈጽሟል። ሌላ ምናቀው አቅርቡ سنባል ምናቀርቡ ብዙ ወንጀል ፈጽሟል። ሶ አትሊስት የአሜሪካ መንግስት እንደዚህ አይነት ሪኮግናይዝ ማድረጉ ተገቢ ነው። ቢዘገይም ጥሩ ነው የሚሉ እነታ ላይ ግን ዋና ወንጀል ፈጻሚዎቹ አብይ አህመድና ኢሳያስ አፈወርቂ ናቸው። በአብይ አህመድ ስር ሆነው የትግራይን ፋብሪካዎች ያስቀጠሉ ብቻ ሳይሆኑ የትግራይን እናቶች ያስደፈሩ የትግራይ ወጣቶች ያሳረዱ የኢትዮጵያ ጀነራሎች አሉ። ንብራኑ ማን ነው? ብርሃኑ ጁላ እነዚህ የት ከብተው ነው? እና አበባው ታደሰ ተራ የበቀል ስሜት አነሳስቶት አበባው ታሙ ያሳከመውን የማይገባውን ደረጃ ያደረሰውን ህዝብ ለማዋረድ ተንቀሳቅሶ ብዙ ወንጀል ፈጽሟል። አሜሪካኖቹ ማቀብ ጣሉበት አልጣሉበት የሚገባውን ሰጠዋለን ምንም የሚያጠራጥር ነገር የለውም። እነዚህ ትሩዮች እነዚህ ነፍሰ ገዳዮች ግን የአሜሪካ መንግስት የሚችለውን ነው ያገኘውን ነው ያረጋለው። ሶ ይሄን መጀመሩ ጥሩ ነው። ቢያደርግ ግን መርጣለን ሌሎችንም እንደዚሁ ማቀብ ይጥልባቸው አብይን ኢሳያስን እነዚህ ሰዎች ገና አሁን ተጨማሪ ወጣቶች እንገላለን ብለው የተንቀሳቀሱ ነው። ተጨማሪ እናቶች ሊያስለቀሱ የተንቀሳቀሱ ነው። ሶ እነዚህን ሰዎች እናት የማስለቀስ ወጣት የማረድ እንቅስቃሴ የማስቆም ኃላፊነት በወሳኝ መልኩ የኛ ነው እናደርጋለን።